ስሜ አስካለ ተስፋ ይባላል። አሁን የምኖረው አዳማ እና ግን ከዚህ ህብረተሰብ እንድወጣ ያደረገኝ ይሄ የአየር ሁኔታ፣ የገቢ ማነሱ፣ ከቤተሰብ አልፎ ለእኔ አለመሆኑ ነው ያወጣኝ። ውሳኔውም ያው የሰዎች እንደተለመደ በግብርና ነው የሚኖሩት። ከሚያገኙት ምርትም ቀንሰው እየተቸገሩ ስለሚኖሩ እኔ የቤተሰቦች ምርት በመቀነስ የወሰንኩት ውሳኔ ያው ምርቱ እንደነበረ ቢሆን ቀጣይ ያለውን ትምህርቴን እንድማር ይረዳኝ ነበረ። ምርቱ በመቀነሱ ግን ያው ትምህርቴን በአሁን ባለውበት አቁሜ ወደ ስራ እንድገባ አድርጎኛል ማለት ነው። ግን ሰብሎ እንደምድሮ እንደምንጠቀመው አይደለም። አንዳንድ ዘመን በጋ ከጀመረ በጋው ረዥም ነው። ዝናብ መዝነብ ከጀመረ ቶሎ አያባራም፣ መሬቱንም በውሃ ይሸፍነዋል። በዚህ መሀል በሚፈራረቀው ችግር ከብቶችን በበሽታ ይጠቃሉ። ድሮ የወተት ሀገር አርሲ ወተት ሀገር የሚባለው ምንም አይነት ዛሬ የለም። ወተት በወተት ብቻ ሳይሆን በስጋ ተዋጽኦም ትታወቅ ነበር። ያው የለምለም ወይም ደግሞ የአረንጓዴ ሰዓት ነው። ትንሽ ዝናብም ቢሆን አረንጓዴነቱን አይተውም። ግን ቀድሞ ሲዘንብ ቀድሞ አለመዝነቡ ከኋላ የሚያበላሸው ነገር ነው እንጂ አሁን እዚህ ጋር የሚታየው ለምለም ይመጣል። ክረምት ስለሆነ የትም ቢቆይ እስከ መቼ ድረስ የሰው እጅ መጠበቅም የሰዎች ላይ ተሸክሜ በዚህ ኑሮ ለምን ሸክሞን አለው በማለት ውሳኔ ነው የመጣሁት። ራሴን ችዬ ለመኖር ለቤተሰቦችም ለመትረፍ ተወልጄ ካደኩበት አካባቢ ወይም ካርሲሮ ቤ ወደ አዳማ እንድመጣ ያደረገኝ ነገር ያው ከባድ ውሳኔ ነበረ። አባታቸውን፣ ልጆች፣ ቄያቸውን ትተው በጎዳና ተዳዳሪ ድረስ እስከ አዲስ አበባ አዳማ ሄደው በየቦታው ያሉት ወንዶች ልጆች፣ ሌሎቹ በተለያዩ በቀን ሰራተኝነት አገርን ለቀው እስከ መሄድ ድረስ አንዳንድ ሰዎች ናቸው አገርን ይዘው ያሉ እንጂ በስደት ሊያልቁ ነው። ያው የማገኘው ገቢ በቂም ባይሆን ራሴን እያኖርኩ ከራሴ ታይም ለቤተሰቦች የሚሆነው ቤተሰቦችን የሚረዳውበት ይሆናል። አሳባ መኖር የምፈልገው እንደምፈልገው ቢሆንልኝ አንደኛ ቤተሰቦች የሚያግዛቸው ሰው የላቸውም። ከሁለቱ ውጪ ከቤተሰቦች ጎን መሆን ስለምፈልግ ሌላ ሰው ስለሌላቸው በዛም ነው ከነሱ ጎን መሆን የምፈለገው፣ ግን አልቻልኩም።